አማራ እንቅልፉ በስቷል፣ ሆድ በስቷል፣ ፍራት በስቷል። እንዴ በባለፈው ገቡ አልተባለ ደርሰው ነበር። ምክንያቱም በሴራ አንድ መርፍ ሲወርቅ ሩጥ ይባላል። ያን ኃይል እንኳን መከላከያ እንኳን ልዩ ኃይልና ሚሊሻ እኛን ራሱ በማናውቀው አስፈርቶን ነበር። አንድ መርፍ ሲጣል ሩጥ ይሉናል፣ በማናውቀው ነገር ያስሮጡናል። ይህ ከአባት የወረስ ነው አይደለም? ምን አይነት እንደው ምን አይነት የተሰለበ ማንነት ነው? እንደው ምን አይነት የመሪ ጦት ነው የገጠመን? አይደላችን ዳይ እንደው ምን አርገን ነው ግን እንደው እኛ አማራ ምንደው እንዴት አይነት አለመታደል እኮ እንዳለን እኮ የሚገርም ጉድ እኮ ነው። በቃ ለምን ሰው ጠፋ? ሰው አማራ ውስጥ ሰው ጠፋ? አማራ ነፃ ይወጣል ብላችሁ ተስፋ ታድነው? እኔ ወገኖች የእውነቱን ልንገራችሁና እኔ በቃ ከዚህ ፌስቡክ መጥፋት ነው ያለ። እኔ ከአማራ ትግል በቃ እኔ ራሴን ማውጣት ነው ያለ። መድኃኔዓለም አስቀድም ድፋኝ፣ መኪና አደጋ አድርገህ አድርሰ ድፋኝ ነው መለምንህ፣ እሱን ብቻ ነው።